በጣም የቀረበ ግዳ እዲ የተበጨ ማለት ነው ጸጋራ አርሳ የተናገረ እሬ ተማሪ ያለውኝ ያለ ወጣት በነበርኩበት ጊዜ ሴቶችን አናግሬያቸው ኦሮሞ በመሆኔ ብቻ አልጠብሳለ ኦሮሜው ሞሪን ሲያቁ ኢትዮጵያዊነቴን አላለም ሴት ልጅ የምትጠይቀው ምንህን ነው መጀመሪያ የእኔ ሰገጥ የእኛ ሽት ሴቶቹ ኦሮሞ በመሆኔ ሊያፈቅሩኝ አልቻሉም ማለት እንግዲህ ምን ትላለህ ከኦሮሞ ጋር የተጋቡ ኢትዮጵያውያንን ምን ልትላቸው ነው ምን አስማት ሰርተው ነው ማለት ነው ሌላ የኦሮሞ ልጆች ኢትዮጵያዊ አሚን አማራን ያገቡ የትግራይ ልጅ ሌሎችንም ያገቡ ምናዊ ናቸው ልትል ነው ለምንድን ነው የወረደው ወሬ የምታወሩልን ትንሽ በሰል ያለች ነገር ምናምን አትፈልጉ በሰል ያለ ነገር እንደ በዛ ፊት እንዴት ነው የሚጠብሱ ምንም ችግር የለው አንተ በማንነት የምትተማመን አይደለ ማንነትን የምትፈልግ ሰው አይደለ ስለዚህ ቼኮች ደግሞ ወጅባራው እንዳይመቻቸው ፊትን አስገልብታ ዱቄታ ኤኒዌይስ እኔ በጣም ከተመቹኝ ይቅርታ ደግመዋለሁ ማሜ ማሜ የሚሰራቸው ቪዲዮዎች በጣም እኔ ይማርኩኛል የአንገት ከረባቱን ማለት ነው በተርፍላይ ይሉታል ወይም እዚህ ሀገር ቦታ ይሉታል እና እዚህ ጋር ከቴዲ አፍሮ አይቱም ሰው እዚህ ጋር ጋራ እዚህ ጋር ሸሚዝ ላይ ሰንሰለት አይደረግም አይተኝ ታውቃለህ በከረባት ላይ ከለር ባለው ሸሚዝ ላይ አይደረግም ማን እኛን ለመምሰል ለምንድን ነው የምትሟሟቱት ራሳችሁን መፈለግ ማን ነው የገደላችሁ ማን ነው እምቢ ያላችሁ እኛ እኮ ኦሮሞዎችን እንወዳለን እመብርሃንን በጣም ነው የምወዳቸው እኔ ኦሮሞዎች ኢትዮጵያውያንም በሙሉ የምወድ ሰው ነኝ ግን አንዳንድ ሰዎች የሚያመጡት ነገር ነው እንድንናገር እንድንወጣና መልስ የምንሰጠው ኦሮሞን ከፍለኛ አልጠላምን የኦሮሞን ልጆች አንጠላም ኢትዮጵያውያን አንጠላም እናንተ መጥላት ትችላላችሁ ኦሮሞንን የምትሉ ወይም ደግሞ እንደዚህ ነን የምትሉ መጥላት ትችላላችሁ እኛ ግን ኦሮሞ ልጆች ኢትዮጵያውያን ናቸው በጣም ይገርማችሁ በኦሮሞ መለያየቱን ክርስቲያን ኦሮሞዎች ኦሮሞ አይመስሏቸው ክርስቲያን የሆኑ ኦሮሞዎች ኦሮሞ አይመስሏቸው ያን ያህል ነው ልዩነታችን ያለው ሌላ ክልል ላይ እንደዛ ነገር አለ የሙስሊም ትግሬ የክርስቲያን ትግሬ ሲለያዩ አይተታቃለ የአማራ ሙስሊም የአማራ ክርስቲያን ሲለያዩ አይተታቃለ ሌሎቹ ነቸው ሀረር የምትሄዱ የኦሮሞ ልጆች አላችሁ ሙስሊም ክርስቲያን እናንተ ጋር እንደዛ አይነት ችግር የለም ድሬ ጋር እንደዛ ችግር የለም ብዙ ጊዜ እንዳየ ነው ወለጋዎች ጋርና አርሲ ልጆች ጋር በጣም ችግር አለ ራሳችሁ ተለያይታችሁ እኛን ለመለያየት ብትሞክሩ አይገርመንም ምክንያቱም
ካሁን በኋላ በጣም አዝነንላችሁ ነበር ሊያሾ አንቺ እበት በጣም አዝነንላችሁ አረግበት መድረሻለሁ ቦስ ስለ ፈይሳ ለልሳልሽ ነስተውሽ ሃኒ ማለት ነው አንቺ ላንቺ ተዛዛ ላስተላልፍ የመጨረሻ ማስተቀቂያ ገነት ደስታ አንቺ የአይሁድ ቂጣጣሪ ነው የአይሁድ ቂጣጣሪ አንቺ የመጨረሻ ማስተቀቂያ ለሃኒ ለሐረግ ለሃኒና ሐረግ ግና ሃኒ እና ገነት ደስታ ጌቱ ፔጅ ስነ ስርዓት መጀመሪያ በእነዚህ ሶስቱ ምሳሌ ተወስዳላችሁ ፕሬዝዳንት ማሜ ምን አይነት ፓወር እንዳለው ቲንገር ወዲያቶ ወደረዛ አረግና ወዮኒ ማኛ የሚደርሰው ትምርታዊ አደጋ ማለት ነው ትምርት እንዲሰጣችሁ ተዛዛ አስተላልፈው የኔ ፓወር ከዛ በኋላ እንነጋገራለን ማለት ነው አጀጀ ደበርሴር ወተኮን ሱዳቲን አጀሳ ዱአ